ከዚህ ወደፊት ብለን ስናስብ በንጉስ ምራፎች የተገነባው የህዳሴ ጉዟችን ሊሳካ የሚችለው በየመረው ንጉስ ምራፉ የተቀመጡትን ተግባራት ባስተማማኝ ሁኔታ በመፈጸምና በሂደቱ የሚያጋጥሙንን ተግዳሮቶች በብቃት በመወጣት ሊሳካ የሚችል ነው። በሂደቱ የሚያጋጥማቸውን ችግሮች ያለመታከት በመታገል የህዳሴ ጉዟችንን እንድናፋጥን ደግመን ጥሪያችንን እናስተላልፍላችኋለን። ያለፈው ሩብ ምዕተ ዓመት ተግባር ጥንካሬና ድክመቱ በፓናል ውይይት እየተገመገመ የግንቦት ሃያ በዓል እየተከበረ ነው። የአማራ ክልል ሴቶችና ህጻናት ጉዳይ ቢሮም በባህር ዳር ከተለያዩ ዘርፎች የተወጣጡ ሴት የመንግስት ሰራተኞች በዓሉን አክብረውታል። በዚህ ወቅትም ሴቶች በሁሉም ዘርፍ ተጠቃሚና ተሳታፊ እንዲሆኑ የተሰራው ስራ አበረታች ቢሆንም በቀጣይ ትኩረት ያሻቸዋል የተባሉ ነጥቦች ተነስተዋል። ያላቸው ሪሶርስ መሬት ነው። መሬት ከመሆኑ አኳያ ወንዱ ደግሞ የሴቷ ካፍሌ ምስጠት ንብረትን እንትን ማለት ችግር አለ። አሁን የሚቀረው ምንድነው? ከውሳኔው ሰጭነት አንጻር በቤት ውስጥ የተሻለ ነው። ግን አስፈጻሚው ጋር ያለው ነገር ማለት ከፍ ይያልሽ በሄድሽ ቁጥር ያለው የሴቶች ተሳትፎ ቁጥሩ አሁንም አነስተኛ ነው። እዚህ ጋር ያለው የአቅም ብቻ አይመስለኝም ችግሩ። ስለዚህ ያመለካከተም አስተሳሰብም ላይ ብዙ መስራት የሚቀር ነገር እንዳለ ነው የማየው። የቢሮ ኃላፊዋ ወይዘሮ ፈንታ የጥበቡ ሴቶች ጥቅማቸውና መብታቸውን ለማስከበር የበለጠ እንዲታገሉ አደረጃጀት ላይ በትኩረት ይሰራል ብለዋል። ምን ጊዜም ቢሆን የመልካም አስተዳደር ችግር ባለበት፣ የክራይ ሰብሳቢነት ጉዳይ ባለበት የመጀመሪያዋ ተጠቂዋ ሴት ናት ከምንም በላይ ማለት ነው። ስለዚህ እነዚህ ሁኔታዎች እንዳይኖሩ ሴቷ ግንባር ቀደም ታጋይ መሆን አለባት። ይሄን ለማድረግ በተናጠል መሄድ ደግሞ አቅም አይሆንም። አቅም የሚሆነው መደራጀት አለባት ሴቱ። በተያዘም የአማራ ህንጻ ስራዎች ኮንስትራክሽን ድርጅት ሰራተኞች በዓሉን በፓናል ውይይት አክብረውታል። በበዓል ወቅትም በክልሉ በግንባታው ዘርፍ ባለፉት 2 አስርት ዓመታት የመጣው ለውጥ ተመላክቷል። በቀጣይ በዘርፉ ሊፈቱ የሚገቡ ጉዳዮችም በተሳታፊዎች ተጠቁመዋል። ከፍተኛ የሆነ ካፒታል እንቅስቃሴ የሚጠይቅ ነው። መዋለ ንዋይን የሚጠይቅ ዘርፍ ውስጥ ያለን በመሆናችን የክራይ ሰብሳቢነት ችግር ዋናውና ከፍተኛው ተግዳሮታችን ነው ብለን እንወስዳለን። በሰው ኃይል ጥራት እንደዚሁም በምንጠቀማቸው ማቴሪያሎችን ጥራት ያላቸው ማቴሪያሎች በማስገባት ደንበኞች የሚሰጡንን የሚጠብቁንም አገልግሎትና በጥራትም በፍጥነት መሄድ ያለብን ርቀት እንዳለ እናምናለን። በአስተሳሰብም ቢሆን የክራይ ሰብሳቢነት አደጋ ሰፊ አደጋ ነው ብሎ እንደ ተቋምም እናምናለን። በአመለካከትም ይሁን በተግባር እንድንታገለው ሰፊ እድል ያጣል። የድርጅቱ ስራ አስኪያጅ አቶ ደሳለኝ ወዳጄ ህብረተሰቡ በዘርፉ ያለውን ክራይ ሰብሳቢነት ለማስቆም አጋር መሆን እንዳለበት አብራርተዋል። እንዲህ አይነት ችግሮች ሲከሰት በመጠቆም እና ተባባሪ በመሆን ልንፈታበት የምንችለው መንገድ አንዱ አመለካከት ለውጥ ላይ በማምጣት ነው። ሁለተኛው የአስራ ስርዓቶችን በመቅረጽና በማስተካከል ነው። ሶስተኛው አደረጃጀቶቻችን እየሰራን ወደ ስራ እንዲገቡ በማድረግ ነው። በዚህ መንገድ እየተሰራ ያለ ስራ አለ። ይህንን ስራ አጠናክሮ በመሄድና በማስቀጠል ተወዳዳሪ የሆነና በተቻለ መጠን ከክራይ ሰብሳቢነት የጸዳ ስራ ለመስራት ጥረት ይደረጋል። በፓናል ውይይቱ በሀገሪቱ ባለፉት 25 ዓመታት በአማካኝ 8% የእድገት ምጣኔ እንደተመዘገበም ተገልጿል።